شبابنا هيا الى المعالي هيا صعدوا شوامخ الجبال شبابنا هيا الى المعالي هيا صعدوا شوامخ الجبال بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على اشرف الانبياء والمرسلين سيدنا محمد وعلى اله وصحبه اجمعين وبعد ودنا يتكبر يا افريكا تي في አሰላሙ አለይኩም ወራመቱ ወበረካቱ እንደተለመደው ዘውትር ቅዳሜ ከምሽቱ ሶስት ሰዓት ወደ እናንተ የሚደርሰው የወጣቶች መድረግ የተሰኘው ፕሮግራማችን እንሆ ጀምሯል ባለፈው ሳምንት ስለ ሂማ እያወራን ከወንድም አዲስ ሙልጌታ ጋር ቆይታ አድርግን ነበር ዛሬ ደግሞ ባላ ፍቃድ ያው ክፍል ሁለቱን ከቆምንበት ለመቀጠል እንሞክራለን በዚህ ፕሮግራም ላይ ሀሳብ አስተያየታችሁን በፔጆቻችን አጋሩን እያልኩኝ ወደ ፕሮግራም ይገባለሁ ለሁለተኛ ጊዜ ፍቃደኛ ሆነ ስለመጣ እጅግ አድርጌ ያው ባለፈው ሳምንት አንስተን ነበር ስለ ሂማ ምንነት እንዲሁም አስፈላጊነቱ አሁን ላይ አሁን ባለንበት ተጨባጭ ሂማ አለ የለሚለውን እና እንዲሁም መገለጫዎችን ልናነሳ ብለን ከዛ ጋር ተያይዞ የመሐመድ ታሪክ ስትጀምረልኝ አጋጣሚያው ሰዓት ስላልፈቀደልን ለማቆም ተገደናል በንጥልጥል ታሪኩን ለተመልካቾች ሳናድርስ እንዳንቀር ብለን ዛሬ ያው በአላ ፍቃድ ከዛ ጀምረን ቀሪ ነጥቦችን እናስሳለን ብስሚላ ራማን ራም በመጀመሪያ በድጋሚ ስለተገናኘን አላህን እናመሰግናለን ባለፈው ፕሮግራማችን ላይ ስለ ማህመድ ልፋቲሕ ጉዳይ አንስተን ነበር ያንንም ያነሳንበት ዋነኛ ምክንያት ስለ ሲፋቱን እየተደጋገር ነበረ የመጀመሪያው ባህርያቶች የሂማ መገለጫ ባህርያቶች መካከል አዘህዱ ፊት ዱኒያ የሚል ነበር በዱኒያ ላይ አንድ ሰው ዛሂድ ሊሆን ይገባል በተለይ አሁን ባለንበት ተጨባጭ ወጣቱ ዙህድ የሚለውን ነገር በምን መልኩ ያየዋል የሚለውን ሀሳብ እያነሳን ነበረ ከዛ ጋር ተያይዞ ዛሂድነት ማለት ተርኩ ዱኒያ ማለት ነው ዱኒያን ዛት ማች አንገብጋቢ አድርገን እንደ ሀምና ኸማችን አድርገን በጣም እንጨነቅበት አርገን መያዝ እንደሌለብን እየተነጋገርን ነበር ከዚህ ጋር ተያይዞ በወጣትነታቸው ጥሩ አፈር የነበራቸው ጥሩፋና የነበራቸው መካከል መሐመድ አልፋቲህ የተባለውን ታላቁ ሙጃሂድ ስለሳቸው እየተነጋገርነ ነበር መሐመድ አልፋቲህ ብሎ ማለት ቆስጦንጢኒያ የምትባለዋን ከተማ የከፈተ ትልቅ ሙጃሂድ ነውና የሱ የእሱ እዛ ደረጃ ለመድረስ ያደረሰው ትልቁ ነገር ምንድን ነው የሚለውን ለማንሳት ወደን ነበረ መሐመድ አልፋቲህ ከህፃነቱ ጀምሮ ያው ነቢያችን ለ ሰላቱ ወሰላም ከተናገሩት ሐዲስ መካከል ለቱፍታሐነ ለቆስጦንጢንያ አሉ ቆስጦንጢንያ የምትባለዋ ከተማ ኮ ትከፈታለች አሉ ከዛ በኋላ ፈለን ልአሚሩ አሚሩ አሉ እዛ ላይ ያለው የዛ ጊዜ ያሉት አሚሮች እኮ መካከል ምን ያማረ አሚር ነው የዛ ጊዜ የሚሆነው መሪ ምን ያማረ መሪ ነው አሉ ከዛ ወለኒዕመ ልጄሽ ዛሊከ አሉ ከወታደሮች ደግሞ በጣም ምርጡ ወታደር ብሎ ማለት የዛ ጊዜ ያለው ወታደር ነው አሉ ይህንን ሐዲፍ በተደጋጋሚ መሐመድ አልፋቲሕ ይሰማል ከውስታዞቹም ከደረሰዎቹ በዚህ ምክንያት እናትየውም ትልቅ የሆነ የሂማ ባለቤት ስለነበረች ልጇን ለዚህ ለትልቅ አላማ ማጨ ትፈልጋለች ከዛ ምን የሱብ የሱብሒ ሰላት መሐመድ አልፋቲሕን ወደ መስጊድ እየወሰደች بر لا يتطبق نبر تملكت يا صبحي صلاه بزا بليليت بزا برداما بهونه وقت وجي لا يتطبقك صبحي صلاه سجدو سيماطا ود قسطنطينيا كركداوچ تاسايوالچ ييتقومش مالتنو يا محمد تلالچ انت يا محمد انت محمد الفاتح عليك انت من سيفتح هذه الاسوار تلالچ انزيهن غرغداوچكو متكفتو አንተነ ትለዋለች ትልቅ ሂማን በውስጡ ላይ ዘራችለት ትልቅ በልጅነቱ ወጣትነት በነበረበት እድሜ በዛ ጊዜ ኮንስቶንቲኒያን ሲከፍት ገና ወጣት የነበረ ሸባብ የነበረ ነው ስለዚህ የአሁኑ ወጣት ይሄ አይነት ሂማ ሊኖረው ይገባል ጠንካራ የሆነ የዓላማ ቁርጠኝነትና ጽናት ሊኖረን ይገባል ከቤተሰብ ሊጀምር ይችላል ስለዚህ ዱኒያ ላይ ያለ ምልከታ በዱኒያ ጥቅማ ጥቅሞች ላይ ብቻ ቢዚ መሆን ሳይሆን እንደዚህ አይነት ከፍ ያሉ ዓላማዎችን ማሰብ ይኖርብናል ለማለት ነው እና ዛሂድነት ብሎ ማለት የሆነ አካባቢ ላይ ብቻ የሚገለጽ መሆን የለበትም ከተማ ላይ ነን ለምሳሌ ከተማ ላይ ያለ ወጣት ዛሂድ መሆን ይችላል ከዱኒያ ጋር ያለው አላቃ ግንኙነት ሙሉ ለሙሉ ዱንያን ይተዋት ብሎ ማለት ሳይሆን ሀምና ገሙ دنيان نسای هون آخرانی هون لذانو بالا فوم تاستا كهونة سلا سل آخرة عند نگر عوستن نبرم نبی یاچن آخر الزمان يقرب ارب تتداع عليكم الأمم ملالو هزبوش بنا نتلاقي السبع سبالو وبلوال يزاق زي لمن عنده هون مكنيات من بيجي حب الدنيا وكراهية الموت بلوال دنيان تود الله ሞትን ደግሞ ትጠላላችሁ ዛሬ የኑሮ ውድነት የምሪ መንቀጥቀጥ የመሳሰሉት ከባባድ ክስተቶች እየተከሰቱ ነው በኑሮ ውድነት ወጣት ራሱን መቆጣጠር አቅቶት ማእሲያ ላይ እየገብ ያለበት ተጭባጭ ነው ገንዘብ ለማግኘት ሲባል ይሄ ደግሞ የዱኒያን ሁብ ነው የሚያሳየው ዱኒያ ላይ በዚህ መልኩ አትሆኑ ለዛ ነው አላ ስብን አላ ምን ይላል መን አራደ ልአራ አራን የሚፈልግ ሰው ይላል وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا إليه تاديا لزاد شلا آخرا بدأم بميقبا ملكو انكسك آسيم يارك يمي لفاسو يا سو انكسك وين من دزيانة سوو انكسك آسياتشو مشكورانو يتمسقنن يتوددددو إلى سورة الإسراء سلا زتيني راي الله سبحانه وتعالى يقلزو سلزي ينيا لفاتن ينيا قوقو تلمن دنو ምን እያደረግን ነው አሁን ባለንበት ተጨባጭ የሚለውን ያሳየናል ስለዚህ ከባህርያቶቹ መካከል አንደኛውና ዋነኛው ዛሂድነት ነው ከመገለጫዎቹ አንድ ሰው ሂማ እንዲኖረው ከፈለገ በዱኒያ ላይ ያለው ምልከታ ምልከታውን ሊያስተካክል ይገባል በመጀመሪያ ምልከታ ተስተካክሎ ካልሆነ ክላስህ ይበላሻል። በመጀመሪያ ክላስ ነው የሚበላሸው የሆነ ነገር ስሰራ ሊላ ተላ አይሆንም ማለት ነው ለዛች ለዱኒያ ጥቅማጥቅም ብቻ ነው ስለዚህ የዱኒያ ይቺ አሁን ያለንበት ዱኒያ ብሎ ማለት በጣም ትንሽ የሆነች መጠቃቀሚያ የሆነች የምታልፍ የሆነች ናት ሰዎች ዛሬ የምናውቃቸው ወንድሞች ነገ እየሄዱ ያለበት ተጨባጭ ነውእና ምንድን ነው ወጣት እያረክ ያለኸው ሂማህ በነዚህ በትላልቅ ሲፋ ያላቸው ቀደምቶች በነሱ መገለጫ እኛም መወሰፍና መገለጽ አለብን እና ትልቁ ነው እንደውም አሊሞቹ ምንድን ነው የሚሉት ራእሱ ኩል ይሸይ ይላሉ ለሁሉም ነገር ዋናው ይሄ ነው ይላሉ አዘህዱ ፊ ዱኒያ ዛሂድ ካልሆንክ ሂማህ አይመጣም ዛሂድ ምንለው ግን ያው ቅድም ባልከው መልኩ ማለት ነው ሙሉ ለሙሉ ዱንያን ትተ ለአራ ብቻ ሳይሆን ሚዛናዊ በሆነ ሚዛናዊ ባደረገ መልኩ መንቀሳቀስ ይኖርብሃል ለምሳሌ አሁን ላይ አንዳንድ ሰዎችን ስታይ ለምሳሌ ሼኮችን ስታይ አንተ ወደ ዲን የመግባት ወደ ዒባዳ ወደ ማድረግ አላህን ቀጥታ የማስታወስ ነገር ሊኖርህ ይገባል አሁን ባለበት ተጨባጭ አንተ የምታያቸው ሰዎች ዛሂድ ካልሆኑ በዱንያ ላይ ምን አይነት ምልከታ ነው የሚኖረን እኛ ስለዚህ ምን ለማለት ነው ዋናው ዓላማ ዛሂድነትን ያለን ምልከታ ሚዛናዊ በማድረግ በዱንያችንም በአራችንም ውጤታማ የሆነ ስራ መስራት አለብን አራችንን ግን የበለጠ ሳንዘነጋው ሀላፊነት ወስደን ራሳችን መለወጥ ይኖርብናል እና የመጀመሪያው ሂማን የሚያመጡልን ትላልቅ ጉዳዮች መካከል የሁሉም ነገር ዋናና ቁንጮ የሚባለው ምንድን ነው ዛሂድነት ነው ይላሉ ዝህዶን ፊት ዱኒያ ላይ ምክንያቱም ምንኖረው በዚች በቅርቢቷ ዱንያ ስለሆነ በቅርቢቷ ህይወት የቅርቢቷ ህይወት ምንድን ነው ከኛ የምትፈልገው የሚለውን ማየት አለብን ማለት ወዳለው የመጀመሪያው ይሄ ነው ሁለተኛው ደግሞ አልሙሳራሐቱ ኢለል ነው ወደ መልካም ነገር መቻኮልና መሽቀዳደም ይህን ባህሪ መላበስ ብለው ማለት በራሳችን ላይ ተነሳሽነት የዓላማ ቁርጠኝነትን ማላበስ ነው አንድ ሰው ሂማ ካለው ላይ ያለው ዛሂድነት ብቻ መገደብ የለበትም ሙሳራ ያስፈልጋል መሽቀዳደም ያስፈልጋል ዛሬ ላይ ኑሮ እሽቅድድም ነው ሌሎችም ነገራቶች የሽቅድድም ዘመን ላይ ነው ያለ ነው በጣም ቴክኖሎጂ የረቀቀበት ሌላም ሌላም ነገር ስለዚህ ሞሳራአቶ ይለል ይራት መልካም ነገር ለመስራትም በዛው ልክ መሽቀዳደር መቻል አለብን አላ ስብን ተላ ሳቢቁ ኢላ መፊረት ሚን ይላል በተለያዩ የቁርን አንቀጾች ላይ ወደ አላህ ራመት ወደ አላ እዝነት ተሽቀዳደሙ ኢላ መፊረት ሚን ረቢኩም ወደ እዝነት ወደ አላ ምን ባሉ ተሽቀዳደሙ በሌላም የቁርአን አንቀስ ወሳቢቁን ብሎ ነው የወሰፋቸው ቀደምቶችን አይደል እንዴ እነዛ ቀዳሚዎቹ ናቸው ለምን በመልካም ነገር ላይ ተሽቀዳዳሚ ስለነበሩ ሂማህን ለማምጣት ከፈለክ ሰላት ዒባዳህ ላይ መሽቀዳደም መቻል አለብህ ወጣትነ ሸባብነ አሁን እድሜህ ገና ወጣትነት በለጋ እድሜህ ነው ዒባዳህን በደንብ ወጥረ ልታደረግ የሚገባው በዚህ መልኩ መሽቀዳደም ይኖርብናል ሙሳራአችን ላይ ምን ያህል እየተሽቀዳደምን ነው ነው ስለዚህ በዚህ መልኩ ልናየው ይገባል ኸራቶች በጣም ብዙ ናቸው በአሁን ጊዜ ወጣቶች ሊሳተፉባቸው የሚችሉ መድረኮች በጣም ብዙ ናቸው ባለፈው ከወሳይሉ ሊዕላም ጋር አንስተን ነበረ ከማህበራዊ ሚዲያ ጋር ር ስራ የሚሰራባቸውም እንዳሉ ሁሉ መጥፎ የሚሰሩባቸዋሉ ብለናል ስለዚህ የይር መንገድ ያለባቸውን ሙሳና አል ይገባል የይር ነገር ከፋሽ ልንሆን ይገባል ለማለት ነው ስለዚህ ሙሳራው ነው ሌላው ሶስተኛው ከመገለጫዎች መካከል አተጠሎ ለል ነው አንድ ስራ ሲሰራ ሂማን ከሚያመጡ መካከል ምንድን ነው ሙሉ ለማድረግ ፐርፌክሽን ለማድረግ በኢትቃን መስራት አለብን መመልካም ነገር ለማሳመርና ለማስተካከል መስራት አለብን የተሟላ አርገ ለመስራት ነካክተ ለመተው ብቻ ሳይሆን ማለት ነው ለምሳሌ ብዙ ጊዜ የምናየው ረሱል ለ ሰላት ወሰላም እንደነገሩን ከስራዎች ሁሉ መልካሙና የተወደደው ምንድን ነው ዘውታሪ የሆነ ስራ ነው አሉ ከዛዝ ያነሰችም ብትሆን ያክል አሉ ከስራዎች ምንድን ነው በጣም እኮ የሚገርም ጀዋሚዑ ነው ከስራዎች ሁሉ በጣም በላጩ ምንድን ነው መልካም የሆነ ስራ ዘውታሪ ሲሆን ነው ያም ደግሞ ቢያንስም ምንም ማለት አይደለም ሲኖረው ነው ስለዚህ ስራህን ስሰራ ከማል የማድረግ መንፈስ ራስ ጋር ልታላብስ ይገባል ሂማ ወይም ደግሞ የዓላማ ቁርጠኝነት ማለት ነካክተ ጉዳዮችን መተው አደለም ባራው በጥራት እየሰራ ቀጣይነት ባለው መልኩ መስራት አለበት ቀጣይነት ከሌለው ምንድን ነው ኢባዳ ፎርሽ ነው የሚሆነው ዛሬ የተሰራለህ ነገ ልትወድቅ ነው ማለት ነው ስለዚህ ሂማ ቁርጠኝነት የሚያመጣው በጥሩ መንፈስ ተነሳሽነት የምትቀጥለው መሆን አለበት የምትቀጥለው ካልሆነ መንገድ ላይ ትራክ ላይ ተወድቃለህ ማለት ነው ስለዚህ እነዚህን ሲፋዎች እነዚህን መገለጫዎች ምን ማድረግ አለብን ከእኛ ጋር ማላበስ አለብን ሌላኛው አልአክዙ ብልአዛ ሚላሉ ቁርጠኝነትን መላበስ የውሳኔ አካል ዲሲዥን ሜኪንግ ይላሉ የውሳኔ አካል ልትሆን ይገባል ዛሬ ላይ የውሳኔ አካል ሁን የሚሉ ዲሲዥን ሜኪንግን በተመለከተ ትላልቅ ፕሮግራሞች ይሰጣሉ ትላልቅ ፕሮግራሞች ይሄ ይማን ለማምጣት ነው የውሳኔ ዲሲዥን ከሌለህ የአላማህን ማስፈጸም አይችልም ምንድን ነው አላማህ ላታቀውም ትችላለህ ስለዚህ የሆኑ ጉዳዮች ሲመጡ የትኛውን ነው መምረጥ ያለብኝ ሁለት አማራጮች ሊመጡልህ ይችላሉ ዳይላማ የሆኑ ሀሳቦች ይመጣሉ እነዚህ አይነት ጉዳዮች ሲመጡ የትኛውን መምረጥ ያለብህ ቆም ብለህ ልታስብ ይገባል አክስ ብልዛ ቁርጠኝነትን ልትላበስ ይገባል ለዛ ነው አንድ ገጣሚ ምን ይላል ኢዛ ኩንተ ዘ ራእይን ይላል የአስተሳሰብና የትልቅ አላማ ባልተቤት ከሆንክ ፈኩን ዛ አዛኢም ይላል ምን ቁርጠኝነት ባለቤት ሁን ይላል ስለዚህ ቁርጠኝነትን መላበስ መቻል አለብን ማለት ነው እነዚህ ከሲፋዎቹ መካከል ናቸው ሌላው ከሲፋ መካከል የሚጠቀሰው በጣም የሚገርም ነው ይሄ ደግሞ አሊስቲትዳኮ አለማፋት ይላሉ ያለፈን ነገር አለመውቀስ ቀናቶች በሶስት ይከፈላሉ ያለፈው ጊዜ አለ አሁን ያለንበት አለ ወደፊት ደግሞ የሚመጣው አለ ያለፈው ጊዜ አልፏል يالفو الفال يالفو وقت ماشين بهون اتملسو لزانو زي بوحالو لا يتسسد بياسب غزي ماطفات غزي ماطفات يلب ما مدا فقط فاد نو ميلوت ما مدا فقط فاد. اه يالفه غزي من بلول الفال بقى حياتك التي انت فيها يلا هيوت مالت أهون يالله هبت وقت له والمستقبل غايب مستقبل هندق ما تاكو አሁን ያለህበት ወቅት ላይ ነው መስራት ያለብ ብዙ ሰዎች ሂማቸው ላይ ሲወድቁ የምታየው ያለፈ ጊዜዋቸውን ምን በማለት ነው በሞቀስ ነው ያን ጊዜ ያሳልፍ እንዲሆኑ እንዲሆኑ እያሉ ዛሬ ላይ መስራት ያለባቸውን ስራ ሳይሰሩ ያሳልፉታል ብዙ ጊዜ እያስተዋል ነው ስለዚህ ባለፈ ጊዜ ምን መሆን የለብንም ማሰብ የለብንም ያለፈውን ጊዜ የምታየው የስኬት ቦታ ላይ ስትደርስ ያ ያሳለፍኩት ለካ በዚህ ጉዳይ ነበር ብለ እንደው እንደ ታሪክ እንደ ኬሳ ለመናገር ስታስብ እንጂ ለማስተማር ቢሆን እንጂ መሆን የለበትም ወጣት ደግሞ አሁን እድሜ ሸባብ ባለበት ሰዓት ላይ ያለፈ ጊዜ ማሰብ ወጣትነት አይጠበቅም ያልፏል ስራ ላይ ነው ወጣት መሆን ያለበት በአሁን ጊዜ ያለፉ ጉዳዮችን በማንሳት ሀሳብን ምን ማረጋ አያስፈልግም በሀሳብ መዋዠቅ አያስፈልግም የሚል ነው ስለዚህ እነዚህ ከሲፋዎች መካከል የሚጠቀሱ ናቸው ሌላውና መሰረታዊው አዳኡ ዋጅባት ወተሐሙሉ ልመስኡልያት አዳኡ ዋጅብ የሆኑ የእኛ ላይ ሀላፊነት ያለ መስራት ያለብንን ዋጅባቶችን መስራት አለብን ግዴታችንን መወጣት አለብን ለምሳሌ እንደ ወጣት የአባቴናት ሀቅ አለብን ምናልባትም ደግሞ የተዘወጅን ከሆንን ቤተሰብ ሀቅ አለብን በዛ ልክ ዋጅባቶቻችንን ግዴታዎቻችንን ምን ማድረግ አለብን መወጣት አለብን ከዛ ደግሞ ወተሐሙሉ መስልያት ተጠያቂነት ያለብን ቦታዎች ላይ ደግሞ ምን ማለት አለብን ሀላፊነትን የመሸከም አቅም ሊኖረን ይገባል ብዙ ጊዜ የምናስተውለው ነገር ትላልቅ ሰዎች ባሉበት አንዳንዴ መናገር አልችልም ዳዋ ማድረግ አልችልም ይላል አቅም አለው የዳዋ ማድረግ ግን አይ አልችልም ሲል ታየዋለ ሀላፊነትን መሸከም የማይችሉ ሰዎች አሉ በፊት እኮ በሰሓቦች ጊዜ ገና ወጣቶች ሆነው ሰላት የሚያሰግዱ ነበሩ የዛሬ የወጣቱ የሸባቡ ችግር ምንድን ነው እገሌ ስላለ እኔ ስራውን መስራት አልችልም ወይ በገሌ ፊት ቆሚ እንዴት አወራለሁ ይላል ታዲያ ሀላፊነትህን እንዴት ነው መወጣት የምችለው ተረዳህን ሀላፊነትን መወጣት ግዴታ ነው ነቢያችን አለ ሰላት ወሰላም ምንድን ነው የሚሉት ኩልኩም ራዒን ይላሉ ሁላችሁም ኃላፊነት ጠባቂዎች ናቸው ኃላፊነት አለባቸው ይላሉ ወኩልኩም መስኡሉን አን ይሄ በተወደባችሁበት በተሰጣቸው ኃላፊነት ልክ ደግሞ ትጠይቃላችሁ ተብሏል እኔና አንተ ቀብር ስንገባ ስለማን ነው የምንጠይቀው ስለ ራሳችን ነው አወልየን ስለ ራሳችን ነው ምን እንዳደረግን የምንጠይቀው እኛ ነን ስለዚህ የእኛ አሻራ እንደ ወጣትነት ያሳለፍ ነው አሻራ ምንድን ነው ሀላፊነትን ተክተን መንቀሳቀስ የማንችል ከሆነ ይህማ ባለቤት አደለንም እያስተዋልን ያለነው የወጣቱ ትልቁ ድክመትም ይህንን ሲፋ መላበስ አለበት የምንለውም ይሄ ነው ምንድን ነው ደካማ እነት ባህዲን እየተላበስን ሀላፊነቶችን እየተወጣን አደለም ሌላው እንደው ማለፍ የሌለብን አዳኡል ዋጅባት ላይ ዋጅብ ነገራቶች ሲባል ከባዳችን ነው የሚጀምረው ከአምልኳችን ከሰላታችን ዛሬ ሰላት ላይ ብዙ ሰው ተዘናግቷል ትልቁ አሀሙ ሸይ የሆነውን ሰላት እየሰገደን አይደለም ቶ የሶብሒ ሰላትና ሌሎቹን አይደለም ዋና ዋና ቁንጮ የሚባሉትን በቀን የሚሰገዱ ሰላቶችን እየሰገደን አይደለም ስለዚህ ምንድን ነው እያደረግን ያለ ነው እራሳችንን መጠየቅ አለብን ማለት ነው ከዛ ሲያልፍ ነው መስዑልያህን የምትጠየቀው ዋና የአንተ ሀላፊነት የተመደብክበትን ሳትሰራ ስለሌላ ሌላ ሀላፊነት አትጠየቅም እና ይሄን መሰረታዊ ነገር ልንላበስ ይገባል በተለይ መስኡልያት ሲባል በተማሪ በትምህርት ቤት ባለበት ሀላፊነት የትምህርት ቤት ጀማዎች አሉ ለምሳሌ የትምህርት ቤት ጀማዎች ምን እያደረጉ ነው በአሁን ሰዓት ላይ ሀላፊነታቸውን እየተወጡ ነው ወይ ይህንንም ማየት ይኖርባቸዋል በተለይ ወጣቶች ከትዳር ጋር ተያይዞ መሰረታዊ አሁን ላይ ችግሮች እየተከሰቱ ያሉት ለምንድን ነው ሀላፊን መስልያት ነው ሚስት በሚስትነቷ ላፊነቷን ቤት ላይ ያለውን ነገር ላፊነት እየተጓደለ ስለሆነ ባልም በባልነቱ በዛ ልክ ስለሆነ ምን ማድረግ ይኖርብናል ተሐሙሉን መስኡልያት የሚሸከም ነው የሂማ ባለቤት የአለማ ቁርጠኝነት የሚኖረው ነው ሌላው አልህቲማም ቢዋቅዒ ልኡማ የኡማውን ተጨባጭ ላይ ትኩረት መስጠት ኡማው ያለበት ተጨባጭ ምንድን ነው የሚለውን ማሰብ በራሱ ሂማን ከሚያመጡ ነገራቶች ናቸው ለምሳሌ ያክል በዛ ሙስሊሞች ላይ የሚደረገውን ነገር ስትመለከት አንተ እንደ ሙስሊምነትህ ምን ሀላፊነት አለብኝ ብለህ ሂማ እንዲኖርህ ያረጋል የዓላማ ቁርጠኝነት እንዲኖርህ ያረጋል ተመልከት አሁን በወቅቱ እየተደረገ ያሉ አላ ስብን ተላ ነስሩን ያቅርብላቸውና ለወንድሞቻችን ለህቶቻችን በዛ ከተማ ላይ በከፍተኛ ሁኔታ ችግር እየገጠማቸው ነው እንዲሁም ደግሞ በሌላው ዓለም የሙስሊሙን ተጨባጭ ዋቂ ልኡማ እንዴት ነው ብለ ትኩረት የምትሰጥ ከሆነ ያንተ ሂማ ተነሳሽነትህ የዓላማ ቁርጠኝነትህ ይጨምራል እኔት ነው ያለሁት የሚለውን ራስህን እንድትመለከት ያደረጋል እና ሀላፊነቶች ተያያዥ ናቸው አሁን እየጠቀስናቸው ነገራቶች እንዳለ ተያያዥ የሆኑ ጉዳዮች ናቸው ስለዚህ ዋቂዑ ልኡማ ሲባል ዋቂዑ ምንድን ነው ተጨባጩ የሚለውን ማየት አለብን በመጨረሻ ማንሳት የምፈልገው ሆስኖ ኢዳረትል ወቅት ይላሉ የታይም ማኔጅመንት ወቅታችንን እንዴት ነው የምናስተዳድረው በመልካም ማስተዳደር ይኖርብናል የራስ ሰዓት ዛሬ ተማሪዎች ለምሳሌ ወጣቶች ስትመለከት ከጠዋት ወጥተው ማታ 12 ሰዓት ነው የሚገቡት ከዛ 122 ሰዓት ከገቡ በኋላ ቤት ይገባሉ ከእናት አባቶቻቸው ጋር ሰዓቱ ሳይታሰብ ይመሻል ይነጋል ትምህርት ቤት ይሄዳሉ ሰዓቶች ምንድን ነው ቶሎ ቶሎ እየተተካኩባቸው ነው ኢዳራ ያስፈልጋል ተረዳኝ ትምህርት መች ነው መጀመር ያለባቸው ከዛ በኋላ ጥናት ስንሰዓት መሆን አለበት እንዲሁም ደግሞ ዒባዳቸው ሰላት ወይም ደግሞ ቁርአን የሚቀሩት ስጥ መቼ ነው ቁርአንም ምክንያቱም ዱኒያዊ ብቻ ሳይሆን አራዊ የሆኑ የቁርአን የሀዲስ የራሳቸውን ትምህርት ያስፈልጋቸዋል እናትና አባቶች በዚህ መልኩ ልጆቻቸውን ሊቀርጹ ይገባል ቅድም እንደጠቀስ ነው መሐመድ ልፋቲሕ የተቀረጸበት የህይወት ሰንሰለትናሂደንበልጅነቱ ነበር የተዘራበት ስለዚህ ስኖ ኢዳሬት ወቅት ሲባል ቀጥታ ይሄ የወጣትነት ሸባብ ላይ ያሉ ሰዎች ጊዜያቸውን ከፋፍለው ሊጠቀሙበት ይገባል በተለይ ከፍ ያሉት ዩኒቨርሲቲ ላይ የጨረሱ ስራ ፍለጋ ላይ ያሉ ወንድሞች እህቶች ወቅታቸውን አሁን ላይ ሴት ሊያደረጉ ይገባል ዛሬ ላይ ወረቀት ሰርቲፋይድ ልትሆን ይገባል ስራዎች ላይ ለመሄድ ማለት ነው ወይም ደግሞ ኢባዳ የመሳሰሉትን ለማድረግ ወቅትህን ምን ማድረግ አለብህ ተህዲድ ማድረግ አለብህ ያለበለዚያ ጊዜው እየሄደ ነው በጣም በሱራቱን ዚሃብ ነው ያለው በጣም ጊዜ እያመለጠ ነው ያለው ስለዚህ ያን ነገር ልንጠቀምበት ይገባል ለዛ ነው አልወቅቱ ሰይፉን ለም ተቅጣሁ የቅጣሁክ ነው ስለዚህ ልክ እንደ ሰይፍ ስለሆነ ማትጠቀምበት ከሆነ አንተ ላይ ራስህ ላይ ነው ችግር የሚፈጥር በማለት ነው እና ወቅት ላይ ያለን ምልከታ ሊስተካከል ይገባል የዛኔ ሂማ የዓላማ ቁርጠኝነታችንን ምን ማድረግ እንችላለን ከግን መምታት እንችላለን በዓላማችን ላይ መድረስ ያለብን ቦታ እንደርሳለን ማለት ነው ብዙ ናቸው ከሂማ ጋር ተያይዞ መገለጫዎቹ በጣም ብዙ ናቸው ግን ከነሱ መካከልመሰረታ የሚባሉ አንኳር አንኳር ነጥቦቹ እነዚህ ናቸው እና እነዚህን ከኛ ጋር ልንላበስ ይገባል ምናልባትም ቁርአናዊና ሐዲሳዊ ትምህርቶች መማር ለሁሉም ነገር ለሂማችን መገለጫዎችን ከምናገኝባቸው መሰረታዊ ምንድን ነው ወደ ቁርአኑ ወደ ሐዲሱ መመለስ ይኖርብናል ማለት ነው ቁርአንና ሐዲስን ከተመለከት ነው ሂማን በተመለከተ መገለጫዎቹ ሙሉ እዛ ጋር ተጠቅሰዋል እኛ እዚ ጋር ብናወራው ያው ወስፍ ለማድረግ ያክል እንጂ ለማስታወስ ያክል ነው ግን አንኳሮችን ከተላበስን ራሳችን ላይ ለውጥ ለናይና ይህን ሂማ በተወሰነ መልኩ ራሳችን ላይ ልናመጣ እንችላለን አላ ያገዘን ነው እንግዲህ ሌላው ደግሞ ከዚህ ጋር እንደው ተያይዞ ቢነሳ ምለው እነዚህ ሂማ የምንለው ነገር እንዴት ነው በአንድ ማህበረሰብ ላይ ወይንም በአንድ አካባቢ ላይ በአንድ ወጣት ላይ በአንዲት ወጣት ላይ ሊጠፋ ወይንም ሊቀንስ የሚችለው እሱን አዎ ከዚህ ጋር ተያይዞ ሁሉንም ነገር ገደል የሚከትብህ የሁሉም ህይወትህን የሚያበላሽብህ ትልቅ ጉዳይ አለ ማን ብቻ ሳይሆን ማንኛውንም ነገር የሚያበላሽብን የሪዝቃችንን ጉዳይ የቤታችንን ጉዳይ የስራችንን ጉዳይ ህይወትን በአጠቃላይ የሚያናጋብን አንድ ትልቅ ነገር አለ ያ ምንድን ነው አዙኑ ወልማዓሲ ወንጀሎችና ኃጢአቶች ናቸው በወንጀላችን ምክንያት ነው አላ ስብን ተላ ይህንን ኡማ ምን የሚያደርገው የሚቀጠው አንተ የወንጀልህ ውጤት ነው አንተ በምትንቀሳቀስበት ሂደት ላይ ችግሮች የሚያጋጥሙ ወንጀልና ማዕሲያ ላይ ራሳችን በምንሰራው ነው ታዲያ ሂማን የሚያጠፉ ነገራቶች መካከል ዋነኛው ምንድን ነው ማዓሲና ዙኑብ ነው ግድ የለ እንድትኖር ያደርጋል ከሰላት ከዒባዳው ትርቃለ በወንጀልና በማዕሲያዎች ላይ ትጠመዳለህ ቀሪ በዋናነት ያው ወንጀል ነው ማስያ ነው ብለን አላደን ሌሎች ደግሞ ሀሳቦችን ረፍት ወስደን እንሻላ እናነሳለን የተወደዳችሁ ተመልካቾቻችን ያው ፕሮግራማችን አላበቃም ካፍታ ቆይታ በኋላ እንመለሳለን ሳትርቁ ጠብቁ ሸባበና ያ ላ ልመሊ የ ዱ ሸዋሚ ልጅባሊብስሚላህ ረማን ራሂም የተወደዳችሁ ተመልካቾቻችን ካፍታ ቆይታ ዋላ ተመልሰናል ወዳችሁእና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገ እናመሰግናለን ያው ስለ ሂማ እያነሳነው እንግዲህ ስለ መገለጫዎች ጋር በስፋት አንስተናል እነዛ ዛሂድነት ከኛ እንደሚጠበቅ ምንሰራቸው ስራ ላይ ትቃን እንደሚያስፈልገን ሀላፊነት መውሰድ እንዳለብን እና የተለያዩ የተነሱ ነጥቦች አሉ ያው እነዛን ነገር ራሳችን ላይ እንተግብር እያለን ሌላው ደግሞ ሂማችንን ሊያጠፉ የሚችሉ ነገሮች እና እንዴት ነው ሊቀንስ የሚችለው በአንድ ማህበረሰብ ላይ ወይ እንደ ግለሰብ የሚለውን አንስተን ነበር ከዛ ውስጥ አንዱ ወንጀል እንደሆነ ወንድም አዲስ እያነሳለን ነበር ረፍት የወጣ ነው አሁን ከቆምንበት እንቀጥላለን አሁንም በድጋሚ አብራችሁን ቆዩላለው ያው እንግዲህ አንደኛውን አንስተልኝ ነበር በምንሰራቸው ወንጀል ልክ ነው ህይወታችን ላይ ምን የምንሄደው ብለኝ ነበር እነዛ ነገር ያው ሂማችንን የቀነሱብን መጨረሻ ላይ እስከ በጥፋት ይደርስና ከዛ ዝም ብሎ ህይወት እንጀምራለን ማለት ነው በነገራችን ላይ እዚጋ ማንሳት ያለብን ነጥብ ምንድን ነው ልክ መገለጫዎቹ ላይ ራእሱ ሁል ሸይ እንዳልነው ሁሉ መጥፊያዎቹም ላይ የሁሉም ነገር ቁንጮና እንዲጠፋም ከሚያደረጉት ነገራቶች መካከል ምንድን ነው ወልመዓሲ ነው ይህንን ነብያችን ለህ ሰላቱ ወሰላም ኢዛ ሰላሐት ሰላሐት ጀሰዱ ኩሉ ወኢዛ ፈሰድ ፈሰደ ጀሰዱ ብለዋል ከተስተካከለ ሁሉም ነገር ይስተካከላል ከተበላሽ ደግሞ ሁሉም ነገር በዛው ልክ ይበላሻል ብለው ሲያነሱ ስለ ቀልብ አላ ወህየ ቀልብ አሉ ልብ ነው አሉ ልብን ያነሱበት ምክንያትን ስናስተውል ምንድን ነው አንድ ሰው በልቡ ነገራቶችን አስቦ ወደ ማዕስያ ወደ ወንጀል ከሄደ ካሰበው ይተገብረዋል ገባ ፍዕል ቀላል ነው ማሰብ ነው የነገራቶች ከባዶስጥከጨረስክ በኋላ የህመው ዋናው አካል ምንድን ነው እዚ ውስጥ ያለው ነገር ነው ስለዚህ በዛ ልክ ነው ነቢያችንም ለ ሰላት ወሰላት የወሰፉት ቀልብን የወሰፉልን በዛ ልክ ነው ስለዚህ ዙኑብ እና መሲ ኑብ ወመሲ ምንድን ናቸው የነገራቶችን ሁሉ ድብልቅልቅ የሚያደረጉብን የሚያኮስሱብን የሚያላሽቁብን ነገራቶች ናቸው እና አንድ ወንድምና እህት ዛሬ ከአላህ ስብሓን እይታ ውጭ አይደለም በምንም ማግባብ ከአላ ስብሓን እይታ ውጭ አይደለም የትም ቦታ ቢሆን ነቢያችን ለ ሰላት ሰላም ኢዛ ለም ተስተሒ ፈስና ማዕሽእት አሉ ምንም አታፍር ከሆነ ምንም ማይሰብ ስራ ማለት ምን ማለት ነው ከባድ ነው። እኛ በአሁን ሰዓት ላይ እንደ ወጣት ይሄ ትልቁ በሽታ የተባለው ሞባይላችን በእጃችን ነው ማዕሲያ ለመስራት የግድ ስለወጣ አደለም ከቤት ቤት ላይ ሆነው በሞባይላቸው ሌላ ዓለም ውስጥ የሚገባ አሉ ይሄ ትልቁ የህማችንን ተነሳሽነታችንን የሚያላሽቅ ነው በሞባይል ምክንያት ልጆች ወደ አላስፈላጊ ነገር እየገቡ ነው ወደ ሐራም ነገር እየገቡ ነው እንደው አንዳንዴ ምን አስታውስከኝ ስለ ሞባይል ስታነሳ በማህበረሰባችን ላይ ምን እየተፈጠረ ነው የሆነ የሚዲያ ሰዎች ብቻ እየሆኑ ነው የሆነ ነገር አንድ ክስተት ይከሰታል ባሉት የሶሻል ሚዲያ አማራጮች ላይ እንጨዋለንም ማውራት ካለብንም እናወራለንም ጥሩም ይሁን መጥፎ ከዛ እዛው ያበቃል ያፋይል በዛው ና ህይወት ደግሞ ይቀጥላል በቃ የሆነ ወቅት ላይ ስለሆነ ነገር አጀንዳ ይሆናል ስለዛ አጀንዳ በሰዓቱ ታራግበዋለ ምን ሲያልቅ ይረሳል ይቀራል ከዛ አሁንም ሌላ አጀንዳ ይመጣላልዛው በቃ ቤት ቁጭ ብለ ምንም የአክሽን ሰው አይደለህም። በዛው ንብቃቃና እንደዚህ አይነት ማህበረሰብ ይፈትክሬት እያደረገ ነው አዎ ዝኑብ ልመዓሲ ሲባል ውጭ ላይ ብቻ አደለም ያልኩት ለዛ ነው ልጆቻችን የት እንዳሉ ማወቅ ከፈለግን ውጭ ላይ ብቻ ሳይሆን ቤት ላይ ልንቆጣጠራቸው ይገባል ነው ወጣትነት ላይ ደግሞ ሞባይል ነው አይተ ከሆነ ታክሲ ላይ መንገድ ላይ ሁሉም ነገር ላይ ከሞባይል ጋር ነው እና ኮንታክታችን እና ሞባይል የምንጠቀምበት ለማስያ ነው ወይስ ደግሞ ለመልካም ነገር ነው ራሳችንን እንጠይቅ ሁላችንም እንተዋወቃለን ከራሳችን ጋር ከነፍሳችን ጋር ስለዚህ በሞባይል በተለያዩ ነገራቶች ወደ ማስያ ወደ ዝኑብ እየተገባ ነው ምናልባት አለባበሳችን ምናልባት የምንለብሰው እስላማዊ አለባበስ ብቻ አደለም እኛነታችን የሚገልጸው እኛነታችንን የሚገልጸው ባለፈው እንደገለጽኩት ነው ሶስት ነገራቶች አብረው መጣመር አለባቸው ኢማን ሶስት ነገር ነው በምላሳችን እንደምንናገረው ሁሉ ዒባዳ ላይ ሁሉም ነገር ላይ ምላሳችን ሊናገር ይገባል በሰውነት አካላችን ደግሞ ልንሰራ ይገባል በቀልባችን ደግሞ ልናምን ይገባል ስለዚህ ወጣቱን ብትመለከተው ያለንበት ተጨባጭ አሁን ከባድ ነው ወደ መጨረሻ የምናወራው ቢሆንም አሉ ወልመዓሲ ምንድን የሁሉም ነገር አጥፊ ነገር እና ከወንጀል ሁላችንም ልንርቅ ይገባል በተለይ ተደብቃ ወይም ተደብቆ ወንጀል የሚሰሩ ወንድሞች እህቶች በየመንገዱ በየሰፈሩ ባልባሌ ቦታዎች ላይ እያሳለፍን ያለን ወንድሞች ወጣቶች ራሳችንን ነው እየገደልን ያለ ነው አላ ስብን ወላ ቱልቁ ቢአይዲኩም ኢለተህሉካ ነው የሚለው ራሳችሁን ወደ ጥፋት ቦታ ላይ አትጣሉ አታስወድቁ እየተባለ ነው ስለዚህ ማንነታችንን ማስተካከል የምንችለው በምንድን ነው እና ከማዓሲያ ስንርቅ ነው በተለይ ደግሞ በአሁን ሰዓት አላህ ትላልቅ ታምራቶችን እያመጣ እያሳየን ነው ወቅታዊ ጊዜያዊ ጉዳዮች ከአንድም አራቴ መሬት መንቀጥቀጥ እየተባለ እየተነገረ ያለው ለምንድን ነው እንደቀላል ምናልፈው ጉዳይ አይደለም አበቃ ተውበት የምናደረግበት ወደ አላህ የምንመለስበት አንተ ወጣት አንቺ ወጣት ምን ማ አለሽ ምን ማ አለ ብለን የምንነጋገርበት ጊዜ ያለነው እራሳችንን ሂሳብ ናረግበት ነው ሓሲቡ አንሰኩም ብላአንቱ ሓሰቡ ሂሳብ ከመደረጋቸ በፊት ራሳች ሂሳብ አድርጉ የሚባለው ኮ እንዲህ ይነት ተአምር በፊት የነበረው ወጣት ሂማው እላይ የላቀ ነው የሆነ አጀንዳ ሲመጣ ያንን ከግቡ ያደርሳል ሰላት ትምህርት ቤት ላይ ከተባለ። ያ ለምን ተከለከለ ብሎ መጠየቅ እስካለበት ድረስ ጠይቆ አስተካክሎ ጉዳዩን ተከብሮ እንደ ሙስሊም ይቀጥል ነበር ዛሬ ግን ሞባይል ላይ ነህ ምን ተከሰተ ተብሎ ነው የሚያየው ምን ተፈጠረ ብሎ ያያል ከዛ በኋላስ ራሱን ከዛ መስመር ያስወጣል ለምን ማስያ ላይ ስላለን ነው

ይህንን በተመለከተ ያው ትልቅ ታሪክን ማንሳት እንችላለን ኢማም ሐመድ የተባለው ታላጎ ዓሊም ስለ ስትፋር የሚገርም ታሪክ አለ ከእሳቸው ጋር ተያይዞ ከባብ ብኑ የተባለ አንድ ቀደምት ኢማም ሐመድ በመንገድ ላይ ሄደው መስጊድ ላይ ይገባሉ ከመስጊድ ሊያድሩ ሲፈልጉ ሌላ ከተማ ሄደው አይ እዚህ ቦታ ላይ እዚህ መስጂድ ማደር አችሉም ተብሎ ይገፋሉ በሰዓቱ ጉዳዩን የሚከታተሉ ከባቢ አረት ነበሩና ኢማም ሐመድ መሆናቸውን አላወቁ ኑ ወደኛ ቤት እደሩ ብለው ይዘዋቸው ይሄዳሉ ከዛ ሲያዩቸው ከባቢኑ አረት ምን ያደረጋሉ ስተክፍሩላስተክፍሩላስተክፍሩላስተክፍሩላ ይላሉ ስ በጣም ተዓጀቡ ኢማም ሐመድ ከዛ ሲያዩቸው ማታ መስተክፍሩላ ይላሉ ከዛ ማታ አደሩ ይባላል ከዛ ጠዋት አካባቢ ይጠይቋቸዋል ሰውዬውን ይጠሩና ኢማሙ ሐመድ ሁሌ ስመለከተ ኢስትግፋር ታበዛለህ ወደ አላህ መመለስን ታበዛለህና ሃል ወጀት ተለው ተመራ አሉት ለዚህ ለኢስትግፋረህ ማርታ የምጠይቀውን ነገር አላህ ምን ውጤት ሰጥቷል ምን ያገኘኸው ነገር አለ ብለው ይሉታል እና ወጀት ኩለ ሺህ ሁሉንም ነገር አላህን የጠየቅሁትን አግኝቻለሁ ኢላ ዋሂድ አለ አንድ ነገር ግን አላገኘሁም አለ በጣም ተጀቡ እንዴት አንድ ነገር አያገኝም ያ ሁሉ አላ መልሶለት ብለው ኢማም ሐመድን በመደነቅ ይጠይቁታል ኢማም አሐመድ ከአርባቱ ልአማ መካከል የሆኑ ታላቅ አሊም ናቸው ሲጠይቁት እኔ ኢማሙ አሕመድ የተባለ ዓሊምን አላ እንዲያሳየኝ ጠይቄ አላ ስብሓን ተላ አላሳየኝም ብለው አል በዛ ጊዜ ኢማም ሐመድ በጣም ደነገጡ ከዛ ወአነ ኢማም ሐመድ قد استجاب الله دعاءك هني كو إمام محمد نين الله ما دعاء نداد لما اللي سول له البلو تلاكسو وتكافو سلزي استغفار بتملكة إهين سناس باستغفار مكنيات الله هو من نم نجرن ستن كما عز يوم كذنوب من دم كما تفون جراتو تجعل الله دم يركع لم يسأين ولا ما لا يأكله سلزي بزيلك عندنا استغفارنا الذنوب ولا ما عزين يركع ሁለተኛው ደግሞ ኢባዳ ላይ ጠንካራ መሆን ይገባላል ሰላቶቻችን ላይ በሰዓቱ መገኘት በተለይ ወንዶች ጀማ ሰላት ላይ ጠንካራ ልንሆን ይገባል እህቶች ደግሞ ቤት ላይ ነው ብዙ ጊዜ የምናሳልፈው ወቅቱን አሳልፈን መስገድ የለብን ወቅቱ ሲደርስ ልክ ወንዶች በጀማ መስጂድ ላይ እንደሚሰግዱት ሁሉ እነሱም በዒባዳቸው ላይ በዛ ልክ ሊሆን ይገባል ሶስተኛው ደግሞ ለእኛ ወቅት ታህዲድ ማድረግ አለብን ወደ ዓሊሞች ወደ ኡስታዞች ቅራትን ራሳችን ጋ ልናላብስ ይገባል ቁርአን ካልቀረ ቁርአን ልንቀራ ሐዲስ ካልቀረ ሐዲስ ልንቀራ ራሳችንን ልናስብ ይገባል አራተኛው ደግሞ በዱንያ ላይ ዱንያ ለእኛ ለራሳችን የሚሆን መብቃቂያ ሰበብ ማድረስ አለብን ድህነት በራሱ ወደ ማዕስያና ወደ ወንጀል የሚመራ ነገር ስለሆነ ምን ማድረግ አለብን ራሳችንን ወደ ዲኑ ትራክ እንዲሁም ደግሞ ዱንያንም ቢያንስ በተወሰነ መልኩ ራሳችን ሰበብ በማድረስ ራሳችን ልንለውጥ ይገባል እነዚህ ነገሮችን ስናረግ ከሀጢአቱና ከወንጀሉ ራሳችንን እናርቃለን ለማለት ወዳለው ሌሎቹ ያው ዋናው መሰረታዊ ነገርን ከጠቀስን ይበቃል ዛከላ ከር እንደው ሌላው እንድታነሳ ል የምፈልገው ምንድነው ከዚህ ማጋ ተያይዞ አሁን ላለው ተጨባጭ ተሞክሮ እንዲሆነን የቀደምት ሰለፎች ከሂማ ጋር ተያይዞ ምን ይመስል ነበር ቀደም ያው እንደተሞክሮ የመሐመድ አይታል እናት እንዴት ልጇን ተርቢያ እንደምታረግ አብራ መስጂድ ዛይዳ በዛ በብርዳማ ጊዜ ጠብቃ ይሄን እንዲ ታደረጋለ ቆስጦንጦንያን እያን አንተን የምትከፍተው እስከ ማለት ድረስ ትልቅ ሂማ በውስጡ እየገነባች ተርቢያ ያደርገዋለች እና ሌላ ደግሞ በዚህ ጃኒብ ደግሞ ለእኛ ቁድባ የሆኑት ነቢያች ስላላ ስለምን አሉ የእሳቸው ባልደረቦች አሉ ከሂማ ጋር ተያይዞ በነሱ ዘመን ያለው ምን ይመስላል ብለን እስቲ ከኛ ተጨባጭ ቀደሞ አሁን ከምንኖርበት ህይወት ጋር እያያያዝን አሁን ያለንበት እንዴት ነው ያው ከዛ ጋር መወዳደር ባንችልም እንደው ያ ለእኛ ቁልባ ስለሆነ እንደ አርአያ ስለምናየው ያን መንገድ እንዴት ነው ልንከተል ምንችለው እና ህይወታችን ላይ ይህን ነገር ተላብሰን የተሻለ ህይወት መኖር ምንችለው ያው ቅድም አንተም አሁን ያለንበት ዘመን ያው የተለያዩ ክስተቶች በአለም ደረጃ እየተከሰቱ ነው ከቅድም ከነሳው ከመሬት ንዝረት ጀምሮ እነዚህ እነዚህ ነገሮች ዛሬ ቆም ብለን እንድታስብ ነው እንጂ ይበልጥ እንድትሻሻው ወይ ደግሞ ሜም እንድትሰራበት እንድትቀልድበት አይደለም ማለት የሆነ ነገር ከመጣ ኮ በቃ መሸሻ የለም አደለ ዞሮ ዞሮ ወደ ምታምነው ነገር ነው ሁሉ ሙስሊምም ይሆን ከስንምና ውጭ ያለ ወደሚያምነው ነገር ነው የሚሸሸው ወይ ያን ነገር ነው ነው እንጂ ዛሬ ቀለል ብሎ ወይ እኛ ላይ ጉዳት ሳያደርስ በቤት ላይ በቁስ ላይ የሆነ ነገር ስላልተከሰተ አይ በቃ ኖርማል ነው ብለ ል ሰው እንደሰራው አይነት ነገር መቀለጃ ሊሆን አይገባም እና ልንጠነቀቅ ይገባል ቆም ብለን አስበን ወደ ዲናችን ተመልሰን እምነታችንን በስርዓቱ እየተገበርን ህይወታችንን ልናደረገው ይገባልና አብረ እነዚህን ሁለቱን እያያያዝን ስ ብታነሳለን ጀዛካላ ጥሩ ጥያቄ ነው ያነሳኸው ምናልባት ከሂማን የሚያጠፉ ነገራቶች ያው በርካታ እንደመሆናቸው መጠን ያው እነሱ ጉዳዮችን የሰለፎች የነበሩበት ተጨባጭ ይመልሰዋል ሰለፎቻችን የነበሩበትን ብንመለከት ከንግግራቸው እንኳን ብንጀምር ታላቁ ሰሓቢ መር ብን ከጣብ ረላሁ ን ላ ስራቸው ደድላቸው ና ዑመር የሚናገሩት ድንቅ ንግግር አለ ምን ይላሉ ስለ ሂማን ማሳነስ ያለው መጥፎ ጎንን ነው የሚናገሩት እና ሂማን ማሳነስ ላቱሰሩ ሂመተኩም ይላሉ ሂማ የተባለውን ነገር ላቱሰሩ አታሳንሱ ይላሉ ለም አራ አቅዓደ እኔ እኮ አልተመለከትኩም የወረደና ራሱን ያወደቀ ሰው አይቻል አቅም ይላሉ ከምን አኒል ሙከረማት ከትላልቅ ነገሮች ራሱን ያወደቀ ሰው አይቻል አቅም መንሰረ ሂመተሁ ይላሉ ሂማውን ዝቅ ያደረገ ሰው ቢሆን እንጂ ስለዚህ ሂማችሁን ዝቅ አታድርጉ የምትፈልጉትን ነገር ከፍ አርጋችሁ ተመኙ ፊ ዱኒያም ስትመኙ ምንድን ነው ትልቅ በአራ ጀነትን በዱንያ ደግሞ ትልቅ ነገር ለምሳሌ እንደ ግል እኔም ምንድን ነው እንደ ወጣት እንደ ሸባብ ምንድን ነው ሲል አነስሩ ሊዲን ዲንን ለመነሰር በቃ እንደዚህ ሂማህን ከፍ ማድረግ ይኖርብናል እና እንደዚህ አይነት ሰለፎች ነበሩ የነበሩ ኢብኖ ሒባን ልቡስቲ የተባሉት ደግሞ በጣም የሚገርም ንግግር አላቸው እሳቸው ምን ይላሉ እኔ ይላለሁ እኔ በራሴ ስመለከት ሰዎች ህማቸውን ማሳነሳቸው ኢላ በጥኑሁ ወፈርጅሁ ዑደ ሚነል ባሃኢም ይላሉ የሰውነት አካሉ በጥኑ የሆዱም እንዲሁም ደግሞ ህብረተገለ ሁሉም ከባሃኢም ከእንስሳ ተቆጠረ ቢሆን እንጂ አልሂመቱ ነቢላ በጣም ምርጥ የሆነው እኮ ሂማ ቁርጠኝነት እኮ ተጅአሉ አው ተብለ ሳሒበሃ ሩትበቱን አሊያ ይላል ትልቅ ደረጃ ነው የሚያደርሰው አንድ ሰው ሂማውን ከፍ ባረገ ቁጥር የሚደርሰው ትልቅ ደረጃ ነው ዝቅ ባረገ ቁጥር ከእንሰሳ ነው የሚመደበው ይላሉ ተመልከት ባለፈው እንዳነሳ ነው አህያ ትሸከማለች ምን እንደምታደረገው እንጨቱን ማታ ከሆነ ከአህያ በምንተናነስን የምንሰራው የተሰጠንን አፊያ የተሰጠንን ጤና ጊዜ ካልተጠቀምንበት ሂማ ከሌለ ምኑን ሰው ሆንን ይላሉ በሌላ ሰለፎችን ደግሞ ስንመለከት ኢማሙ ማሊክ ኢማሙ ማሊክ የተባሉት ታላቁ أربعة أئمة رحمة للأمة مبالوت مكاكل إمام مالك رحمه الله من إلاله عليك بمعالي الأمور إلاله كان قراته تشلا بتلك قد إلي عدرا وكرائمها بتكباب برو قد إلي عدرا بزالي راسهن راسهن إلى إلاله لمن سيلو فإن الله يحب الله يودد يودال من العمور كان مكاكل معالي يهونون ትልቅ የሆነውን ይወዳል ወይ የክራሆ ውዳቂ የሆነውን ጉዳይ አላ አይፈልግም አላህ ይወድም በትናንሽ ነገር አላ ስብሐን ተዓላ ከአንተ ምን ሊል አይፈልግም ካንተጋ ጋር ያለው ዐላቃ ሊሆንለት አይፈልግም ውዳቂ ነገር ለቢዚ ከሆንክ ያሰብከውም የምትሄድበትን መንገድ ውዳቂ ነው የሆነው ስለዚህ ከፍ ያለ ዓላማና ሐሳብ ሊኖርህ ይገባል በዚህ መካከል አንድ ኪሳ ብናነሳ ደስ ይለኛል አንድ ኪሳ እናንሳ እስኪ አቢ ሐኒፋ የተባሉ ታላቁ ሀሊም ታላቁ አኢማ መካከል ናቸው እሳቸውና በአቡ ዩሱፍ የተባሉ መካከል የተከሰተ አንድ ክስተት አለ አቡ ዩሱፍ የአቢ ሐኒፋ ተማሪ ናቸው አቢ ሐኒፋ ደግሞ አስተማሪ ናቸው አቢ ሐኒፋ ጋር አቡ ዩሱፍ እየተማሩ ባለበት አባት የአቡ ዩሱፍ አባት ይሞታሉ ማለት ነውና። የቲም ሆኖ ያድጋሉ እናት ደግሞ አባት በማካከል ስለሌለ ልጃቸው መልካም ስራ እየሰራ የዱኒያ ስራ እየሰራ የሆነ ነገር እንዲሰጣት ትፈልጋለች እና ከመረሳ ትከለክል ነበር መረሳ ልም ቦታ አቢ ሐኒፋ ጋር እንዳሄድ ትከለክል ነበር እና ከለታት አንድ ቀን አቢ ጉዳይ ይሰማሉ እና ለምንድን ነው ብለው እናቱን የአቡ ዩሱፍን እናት ያናግራሉ ከዛ አሏት ኢኒ ሊሙሁ አክልል ፋሎዘጅ ቤዶህኒልፍስጡቅ አሏት ይባላል እኔ ልጅሽን እያስተማርኩ ያለሁት ፋሎዘጅ ቤዶህኒ ልፍ ስቅ እንደሚበላ ላሳየው ነው እንዴት እንደሚበላ እያስተማርኩት ነው ልጅሽን ከደርስ አትከልኪ ብለው ይለታል አቡ ሱፍም ያው በትምህርታቸው ይቀጥላሉ ማለት ነውና የአንድ ከተማ ይሆናሉ ዳኛ ሆና በልማቸው ቅ ቦታ ያገኛሉ ሆናሉ ከዛም በኋላ ሀሩን ረሺድ የተባለ በሰዓቱ የነበረ መሪ ከሱ ጋር የመቀማመጥ እድልን ያገኛል አቡ ዩሱፍ ከዛ ተቀማምጠው ባለበት አንድ የምግብ ማዕድ ይቀርባል ሲቀርብ ምግቡን ሲያወት አዲስ የሆንባቸዋል እንዴ ይሄ ምግብ ምንድን ነው ብለው ይጠይቃሉ አይሄማ ፋሉዘጅ ቢዶህኒል ፍስጦቅ ነው ይባላሉ ይሄ ኮ ፋሉዘጅ ቢዶህኒል ፍስጦቅ ነው ይባላሉ በጣም ተገረሙ ፈገጋሉ ይባላል በመደነቅ ያን የኋላ የነበሩበትን ጊዜ አስታወሱ በጣም ተደነቅ ከዛ ሀሮን ራሽድ ጠየቀ ምንድን ነው ሲላቸው አይ እንዲህ እንዲህ ተከስቶ ነበር ብሎ የነበረውን በእናትየውና በኡስታዝየው በአቢ ሐኒፋ መካከል የተከሰተውን ክስተት ነገራቸው በጣም ተቀረመ ሀሮን ራሽድም የሚገርም ንግግር ተናገረ ይባላል ምን አለ ኢነ ለዕልመ ለየርፋዑ ወየንፋዑ ዲነን ወዱንያ አለ እውቀት እኮ አለ ልም ማለት ሸሪዓዊ እውቀት ብለዋል አካዳሚክ ይሄ እውቀት የሚባለው ነገር በዱኒያ በዲንም ከፍ የሚያደረግና ትልቅ ደረጃ የሚያሰጥ ጠቃሚ የሆነ ነገር ነው ብሎ አለ ስብናላ የኢልምን ፓወር የልምን አቅም በዚህ መልኩ እናያለን እዚ ጋ ትልቅ ታሪክ ነው ትልቅ ትምህርት ነው የምንወስደው አንደኛው ምንድ ነው የአቢ ሐኒፋ አላማና ሂማ ልጁን ለማብቃት የሄደበት መንገድ የተጠቀመ ወርድ ቃል ለእናትየው እንዲሁም ደግሞ አቡ ዩሱፍ የነበራቸው ሂማ እንዴት እንደነበር ስብናላ በጣም ይገርም ነውና ሰለፎቻችን በዚህ መልኩ ነበሩ ፋሉ ዘጅ ቢድህን ልፍስጡ ቃሉ ስብናላ ያንን እንዴት እንደሚበል አላማ ነው ማለት ነው ዛሬ አንተ ያጣኸውን ነገር ነገ ማግኘት እንደምችል ከዛም የበለጠ ማግኘት እንደምችል ካሰብክ አላማ አርገ ከተንቀሳቀስ ማታገኝበት ምንም ምክንያት የለም ዛሬ ያለው ዳ ዛሬ ያለው ዛሬ ያለው ፕሮፌሰር ዛሬ ያለው ትልቅ ደረጃ የምትላቸው ሰዎች በአንተ እርከን ያለፉ ናቸው አንተ ከነሱ በላይ መሆን ትችላለህ ምናልባትም እኩል ብቻ ሳይሆን ከነሱ በተሻለ መሆን ትችላለህ የምን ጉዳይ ነው የአቅም ጉዳይ ነው አቅምህን ከአሁኑ ማደርጀት ነው እነሱ ማደርጅተው እዛ ደረጃ ደርሰዋል አንተም ደግሞ ዛሬ ላይ እዛ ደረጃ የማደርስበት ምንም ምክንያት የለም ራስህን በዚህ መልኩ ማነጽ በዚህ መልኩ ማስተካከል ይኖርብሃል ሌላው ኢብኖን የተባሉ የተባለው ታላቁ ዓሊም የሚናገሩት ነገር አለ አንዱፉ ሸሪፋ ይላሉ በጣም የተከበሩ የሆኑ ነፍሶች የተከበረ የሆነ ሰው የምትላቸው አይተ ከሆነ በአሁንም ዘመን ትልቅ ሰው ምናምን የምትለው ሂማው በጣም ትልቅ ነው ትልቅ ሰው የምትለው ይሄ ሰውማ አንድ ወጣቶች እኮ አሉ ሰፈር ላይ ለወጥ ብለው ባለባበስም በምንም በዲናቸው ላይ ስነ ስርዐት ያላቸው ሰዎች ምንድን ነው የሚባል ይሄማ ሂማ አለው ይባላል አይደል እንደ እና አንፉሱ ሸሪፋ ይላሉ በጣም እኮ የተከበሩ የሆኑ ሸሪፋ የሆኑ ነፍሶች ምንድናቸው አላማቸውም ሂማቸውም ከፍ ያለ ነው ይላሉ ዛሬ ላይ እህት አንድ እህትን አስተውል አንድ እህት በዲኗዋ ላይ ጠንካራ በሂጃቧ ጠንካራ ሆና በዒባዳዋ ላይ ጠንካራ ሆና ካስተዋልክ ትዳርን በተመለከተ አይመጣልኝም ብለ ማሰብ የለባትም ዛሬ ላይ ዱርዬ የምትለው መጥፎ የምትለው ወንድ ነገ ከነጎዲያ ትዳር የሚባለውን ነገር ሲፈልግ ምንድን ነው የሚለው ጥሩ ሰው ጥሩ ሰው መልካም የሆነችዋን እፈልጋለው ነው የሚለው ስለዚህ እሷ በመደበቋ ወይም ደግሞ እሱ በመደበቁ በዒባዳ በአምልኮ ላይ ጠንካራ በመሆኑ በመደበቁ ሰዎች አያዩኝም ወይም ደግሞ መልካም ነገር አያጋጥመኝም ማለት የለበትም ምንድን ነው አላህ ፉርሳን ነው የሚያመጣላቸው ለእንደዚህ አይነት ሰዎች ይማ ባልተቤቶች ኢንቲሃዙል ፉርሳ አላቸው ቀደምቶች ኢንቲሃዙል ፉርሳ ላይ ናቸው ፉርሳ እድሎቻቸውን ምን ያደርጋሉ? አስቀድመው ይጠቀማሉ ዑካሸተ ኢብኑ ሙሕሲን ባለፈው እንደጠቀስ ነው ኢንቲሃዙል ፉርሳን ጀነት ነው ቀጥታ የጀነትን በር አገኘ በቃ ነቢዩ ለ ሰላት ሰላም ጠየቃቸው በዛ ሰዓት ላይ ጀነትን አገኘ ማለት ነው ስለዚህ ቀደምቶች ያሉበት ተጨባጭ ይሄ ነው አሁን ባለንበት ተጨባጭስምናልባት አሁን ያለንበት ተጨባጭን በምንመለከትበት ጊዜ አላ ስብን ተላ የተለያዩ ታምራቶችን እያሳየን ነው ምናልባትም የመጨረሻው መጀመሪያ ሊሆን ይችላል ነቢዩ ለ ሰላት ሰላም አሩ ዘማን ከመረሱ በፊት የሚታዩ ምልክቶች አሉ ከነዛ ምልክቶች መካከል በጣም በርካታ ምልክቶች እንደ ዓለምም እንደ ሀገርም እያየን ነው አላ ስብን ተላ ከመልካም ባሪያዎቹ ያድርገን የመጀመሪያው ኢስትፋር እንድናደርግ ተውሲያ እያስተላለፍኩኝ በዚ አጋጣሚ ስትፋር እንዲሁም ደግሞ ለትልቅ ዓላማ እንድንዘጋጅ መጠቆም ፈልጋለሁ ለትልቁ ዓላማ እንዘጋጅ ላለንበት ወቅት ጥሩ ስላልሆነ አሁን ባለንበት ወሳኢሉ ኢዕላሙ ልሃቢጣ ላይ ማውራት ፈልጋለሁ በጣም ውዳቂ የሆኑ ሚዲያዎች ላይ ሰዎች ትኩረት ባያደርጉ ዛሬ ማህበረሰባችን ወደ ውዳቂ ወደሆኑ ሚዲያዎች ላይ ነው የተዘፈቀው ምናልባት ቲክቶክን እንደ መነሻ ማንሳት እንችላለን ማህበረሰቡ እየወደቀ የላሸቀ በአክላቅም በስነ ገደል እየከተቱት ያሉ ናቸው ሙስሊም ነን ይላሉ ፀጉራቸውን አውልቀዋል ሙስሊም ነን ይላሉ ሰላት የማይሰግዱ ናቸው ሙስሊም ነን ይላሉ በሙዚቃና በክላሲካል የታጀቡ ወይም ደግሞ ራሱን የተላበሱ ሰዎች ናቸው እና በእንደዚህ አይነት ወንድ ሰዎች እንዳንታለን ይሄ ሂማን የሚያጠፋ ነገር ነው የሰውን ሂማ እያጠፉ ነው ምናልባት የሚመለከታቸው ሰው ብዙ ሊሆን ይችላል ባጢል እንደዚህ ነው በነገራችን ላይ ባጢል መጥፎ ነገር ብዙ ሰው የአብዛኛው ባጢልን ተከታይ ነው አብዛኛው በአሁን ባለንበት ባጢል ነገር ላይ ነው እየወደቀ ያለው ከዛ መካከል ግን ወደ መልካም ነገር መመለስ የሚችሉ ወንድሞች እህቶች አሉ ማስታወስ አለባቸው አላህ ከፊት ለፊታቸው ነገራቶችን እያየባቸው እንደሆነ ምን እያደረጉ እንደሆነ ሁሉም ነገር እየተከተበ ነው ስለዚህ ከዚህ ነገር ራሳቸውን ሊያወጡ ይገባል አላህ ስብን አሁን ያለንበት ወቅት ላይ ጥንቃቄ የሚፈልግ ወቅት ነውእና ሚዲያ ላይ ያለን እንቅስቃሴን ልንቀንስ ይገባል ወደ መልካም ሚዲያዎች ላይ ልንገባ ይገባል በተለይ ደግሞ አሁን ያለንበት ተጨባጭን በምን መቃኘት አለብን የሚለውን ወደ ቁርአን ወደ ሐዲስ መመለስ አለብን ወደ ሰለፎች መንገድ መመለስ አለብን ወደ ኢባዳው ወደ ዒልሙ ልንመለስ ይገባል በተለይ እናቶች አባቶች ደግሞ ወጣት ልጆቻቸውን ምናልባት ይሄ የሚዲያ አጠቃቀም የሞባይል አጠቃቀም ላይ ቁጥጥር ሊያደረጉ ይገባል ለማለት ወዳለው ምናልባት ሰዓት ከሌለ በሚል ነው በዚህ ለማሳጠር የተገደድኩት እጅግ አድርጌ አመሰግናለሁ ያው ለተከታታይ ሁለት ክፍል ያክል ሂማን በተመለከተ ከራሱ ከታሪፉ ጀምሮ ምን ማለት እንደሆነ ከአስፈላጊነቱ እንዴት በአንድ ማህበረሰብ ላይ ሊገነባ ይችላል እንዴት ሊቀንስ ይችላል ምንድን ነው እነዚህ ነገሮች ሊያጠፉ በሚችሉት እንዲሁም ከቀደምት ሰለፎች ጋሁን ያለውን ተጨባጭ በለን ሰዓት ያክል ጥሩ ሀሳቦችን ለማንሳት ሞክራል አላ ከርጀዛን እጅግ አድርጌ ያው ሰዓትን ሰተ ነው ሁለቱንም ክፍል እዚህ ድረስ መታ የሰራው ያው ሹክረን ለማለት ወዳለው እንሻላ የተወደዳችሁ ተመልካቾቻችን የሁለት ክፍል ሂማ ፕሮግራማችን ይህን ይመስል ነበር ያው በሌላ ፕሮግራም እስክንገናኝ እዚሁ ለማብቃት ገደዳለው እንዲሁም ከካሜራ ጋር ሁነው እኛን ሲያግዙ የነበሩ ወንድሞች ወንድም ከደር ወንድም ጆኒን እጅግ አድርገን እናመሰግናለን አላ ከር ጀዛቸውን ይክፈላቸው በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረመቱላ ወበረካቱ شبابنا هيا الى المعالي هيا صعدوا شوامخ الجبال شبابنا هيا الى المعالي هيا صعدوا شوامخ الجبال